የሰርጋቸው ቀን ምሽት ለትዳራቸው መፍረስ ምክንያት የሆነባቸው ሴቶች። ሰርግ በየትኛውም የዓለም ክፍል አስደሳች አጋጣሚ ቢሆንም የሰርግ ስነ ስርዓቶች ከባድ የስነ ልቦና ስብራት የሚያስከትሉ የሚሆኑባቸው የዓለም ክፍሎችም አይታጡም። በበርካታ የአረብ ሀገራት ሴቶች ሲያገቡ ክብረ ንጽህናቸውን እንደጠበቁ እንዲሆን ይጠበቃል። የሰርጋቸው ዕለት ቀሪ ህይወታቸውን ሲኦል ያደረገባቸው ሴቶች የህይወት ልምዳቸውን ለቢቢሲ አጋርተዋል። የ23 ዓመቷ ሶሚያ ተወደው የነበረው ፍቅረኛዋ እንድታገባ ስላልፈቀዱላት ከቤተሰቦቿ ጋር ትልቅ ግጭት ውስጥ ገብታ ነበር። ሶሪያዊቷ ሶማያ በደማስቆ ዩኒቨርሲቲ በስነ ጽሑፍ ዲግሪዋን ለማግኘት ትምህርቷን ወደ ማጠናቀቁ ነበረች። ምንም እንኳ ቤተሰቦቿ ፍቅረኛዋ ኢብራሂም እንድታገባ ቢከለክሏትም ልታገባው ወሰነች። የሰርጋቸው ዕለት ምሽት ግን ፍቅር የሚባል ነገር በመካከላቸው እንደነበረ እስከተጠራጠር ድረስ ነገሮች ወደ መጥፎ ተቀየሩ። የሰርጋቸው ዕለት ምሽት ወደ መኝታቸው ሲሄዱ ፍቅረኛዋና ባሏ ኢብራሂም እሷ ምን እየተሰማት እንደሆነ ለማወቅ ግድም ሳይሰጠው ወሲብ እንዲፈጽሙ አደረገ። ሶሚያ በዝምታ የሚፈልገውን ነገር እንዲያደርግ ከመፍቀድ ባለፈ ልትታገለው አልሞከረችም። አንሶላ ላይ ምንም አይነት ደም ባለማየቱ ኢብራሂም በጥርጣሬ ተመለከታት። ጥርጣሬው ገብቷት ነገሩን ለማብራራት ሞከረች። ብዙ ሴቶች ድንግልናቸው ሲገሰስ የሚደሙ ቢሆንም የማይደሙ እንዳሉ የሕክምና ባለሙያዎች ያረጋግጣሉ። ሐኪሞች እንደሚሉት ነገሩ ከሴት ሴት ሊለያይም ይችላል። ድንግልናቸውን የግድ በቀዶ ሕክምና እንዲሄድ የሚያደርጉም ሰው ሲኖሩ ያለ ድንግልና የሚወለዱ ሴቶች እንዳሉ እንዲሁም ልጅ ሳሉ በሚደርስ ድንገተኛ ጉዳት ድንግልናቸውን የሚያጡም አሉ። የሶሚያ ማብራሪያ ለውጥ አላመጣም። እንደ ጦር በሚወጉ አይኖቹ ተመለከተኝ። በዚህ አስተያየቱ ሳያውቀው እንደገደለኝ ነው የተሰማኝ በማለት ያን አስደንጋጭ አጋጣሚ ትገልጸዋለች። ሊያናግራት አልፈለገም። ችሎት የቀረበ ተጠርጣሪ የመሆን ስሜት ተሰማት። አንዳቸው ስለሌላኛቸው ብዙ እንደሚያውቁ ያስቡ የነበረ ቢሆንም የድንግልና ምልክት ባለመታየቱ ሁሉም ነገር እንዳልነበረ ሆነ። ደም የነካ አንሶላ ለወንዶች ምናቸው ነው? አያት ቅድመ አያቶች በዚህ ቢያልፉም ፍቅረኛዋ የተማረ ሰው በመሆኑ ራሷን እዚህ ቦታ ላይ አገኘዋለሁ ብላ አላሰበችም። የተገሰሰ ድንግልናን በቀዶ ሕክምና መመለስ እንደሚቻል የሚያሳዩ ማስረጃዎች አሉ። ባሏ ኢብራሂም በሰርጋቸው ማግስት ድንግል እንደነበረች ለማረጋገጥ ወደ ዶክተር እንዲሄዱ ጠየቃት። ምርመራ ያደረገላት የማህፀን ሐኪም ድንግልናዋ ወፍራም በመሆኑ ሙሉ በሙሉ ሊገሰስ የሚችለው ስትወልድ ብቻ እንደሆነ ገለጸላቸው። ባሏ በእፎይታ ተንፍሶ በፈገግታ ተመለከታት። ግን ሶሚያ ልትፈታው ወስናለችና ዘግይቶ ነበር። የተሰማኝን በቃላት መግለጽ አልችልም። የኔነቴን ዋጋ ወደ አንድ ድንግልና የሚባል ተራ ነገር ከቀነሰ ሰው ጋር ቀሪ ህይወቴን ልኖር አልችልም። እኔ ሰው እንጂ ቆራጭ ስጋ አይደለሁም ትላለች። አጋጣሚ ሶሚያ ላይ ከባድ የስነ ልቦና ጉዳት አድርሷል። ድንግል ነኝ ካሏቸው ፍቅረኞች ጋር ወሲብ በመፈጸም በመጀመሪያ ቀን ደም ባዩ ምን እንደሚሰማቸው እድሜያቸው ከ20 እስከ 45 የሚሆኑ 20 ወንዶች ቢቢሲ አስተያየት ጠይቋል። ከነዚህም ውስጥ ምሁራን፣ ዶክተሮችና መምህራን ይገኙበታል። በጥቅሉ ሰፊ ምልከታ አላቸው የሚባሉ ወንዶች ናቸው አስተያየት ሰጪዎቹ። በቀጥታም ይሁን በተዘዋዋሪ የብዙዎቹ መልስ ደም ማየታቸው ለቀጣዩ ፍቅርና የትዳር ህይወታቸው አስፈላጊ ምልክት ነው የሚል ነበር። የ45 ዓመቷ ጁምናህ በሶሪያዋ አሌፖ የኖረችው ጁምናህ ወደ ቤልጅየም የሄደችው እንደ አውሮፓውያን በ2016 ዓ.ም ነበር።
የ19 ዓመት ወጣት ሳለች ነው አባቷ ለቅርብ ዘመዳቸው የዳሯት። እንደ ብዙ ወግ አጥባቂ ማህበረሰብ ሁሉ በአካባቢያቸው በሰርግ ምሽት በሙሽሮች መኝታ ቤት ዙሪያ ሆኖ ድንግልና እስኪገሰስ መጠባበቅ ባህል ነበር። ዛሬም ድረስ በደማቅ ትውስታ የሚታያት ያ ምሽት ለጁምናህ የስቃይ ነበር። ባሌ ነገሩን ቶሎ ፈጽሞ ውጪ ለሚጠብቁት ዘመዶቹ የምስራቹ ለማድረስ ተጣደፈ። ምንም ሊያናግረኝ አልፈለገም። እንደዚህ ያለ አካላዊ የስነ ልቦና ስብራት ውስጥ ሆኜ የባሌ ብቸኛ ጭንቀት ደም የነካው ጨርቄ ማየት ነበር ስትል ታስታውሳለች። በዚያች ምሽት እኔ አልደማሁም። ስለዚህ ባሌ ድምፁን አጥፍቶ ተቀመጠ። አይኑ ግን እንደ እሳት ገረፈኝ የምትለው ጁምናህ ለአንድ ሰዓት ያህል በድንጋጤና በፍርሃት መናወጧ ትናገራለች። እስኪነጋ ለመጠበቅ ትዕግስት ያጡት ቤተሰቦቿ በዚያው የሰርጓ ዕለት ሌሊት ወደ ማህፀን ሐኪም ወሰዷት። አስታውሳለሁ። ሐኪሙ እንደ አባት ነበር ያጽናናኝ። ሳትፈልግ በቤተሰብ ተገዳ በአደባባይ ካዋረዳት ባሏ ጋር ለ20 ዓመታት ለመኖር ተገደደች። በዚህ ጊዜያት 4 ልጆችም ወለደች። ድንግልናን በቀዶ ሕክምና መመለስ። ሮዛና ከ5 ዓመት እጮኛዋ ጋር ተለያይታለች። ምንም እንኳ ከጋብቻ በፊት ወሲብ አልፈጽምም ብላ ብትቆይም ዞሮ ዞሮ መገባታችን አይቀርም ለሚለው የእጮኛዋ ውቶታ በመጨረሻ እጅ ትሰጣለች። ቅርብ ግንኙነት ያላቸው የሁለቱ ቤተሰቦች ተቀያይመው ይራራቃሉ። ከዚያም ሮዛና እጮኛዋ ይለያያሉ። በአካባቢው ድንግል ሆኖ አለመገኘት የሞትና የሽረት ጉዳይ በመሆኑ ሮዛና ከባድ ችግር ውስጥ ወደቀች። በመጨረሻ በጓደኛዋ ምክር በቀዶ ሕክምና ሰው ሰራሽ ድንግልና እንዲኖራት ለማድረግ ወሰነች። በዚያ ቀላል ቀዶ ሕክምና ባይሆን ዛሬ በሕይወት አልኖርም ነበር ትላለች ሮዛና።